ወደ ላይ ነው የጮህ ወደ ላይ እንዴተኛ ሰው እንዳይነሳል ብድግ ብሎ መሬት ላይ እንደገና ወድቀው ልጆቹን ሰማሩ ማረሳው ምናልኩ ቀን ጠብቀ ለልጆች የዳቦ ገዛ አይደለም ያለቀሱና ያነ መንፈስ ቅዱስ ማይኩ ጋር መቆም ትልቅ ጦር ሜዳ ላይ ጥይት ጨርሰው እንደመገኘ ነገር ባዶ ሲመስል በባዶነት እንዳልጀነቃት ይቆያል የኔ የምለው ነገር አልሰጠኝም ከጥልቅ በአላማ መስለው መድረክ የተቀበሉ እንዳሉ አሁን አይደል ቀደም ይላል ታላላቅ የሚባሉ ቸርቾች እኮ ዋና ዋና መሪዎቻቸው ሲፋቆቁ ዘሰክሬት ሶሳይቲ ሜምበር ናቸው ተዋና የሰራዊት ጌታ ስለ ተከፍተና መስማኝ በመተወደው ጌታ ስም ላይ መጣውት በማጠረጥረው ጌታ ስም ነው መናቀርውና ህዝቡ ጅል ስለሆነ አይደለም የሰማቸው በማይጠረጥሩት ጌታ ስም ስለመጡበት ያው ስሜ በፍቃዱ ቦረና ነው ባገልግሎት ቄስ ነኝ የስሜ ያወጣት እንግዲያው ያወጣችልኝ እናቴናት እንደምትነግረኝ በልጅነቷ ነው ከሀገር ከካርት በታገር ይወጣቸው የወሎ ፍላገር ተወላጅናት እና ድንገት ነው እኔ የተጸነስኩት እና ሷም ትለው ምንድነው ፕሮግራም የለኝም ቅድም አልነበራትም ነገር ግን እግዚአብሔር በፈቃዱ ሰጥቶኛል ብላ ስማ ወጣችልኝ እንደውም አያይዛም ትነግረኝ ነገር ነበር ይሄ በተለምዶ ያው ሊስታስተምቅ የክርስትና አባት እና እናት አዘጋጃለህና እሷ ቀጥታ ጉርስም ነው የተወለድኩት የልጄ ያደኩት አለሚያ ነው ዛራጉል የሚባል እንትን አለ ታቦት አለ ቀጥታ ለዛሬው ሰጠችኝ ሲያደግ ያንተ ታቦት ይሸከማል ብላ ተሰላ ነበር ያው እግዚአብሔር አስተካከለው ሰማይ አለ ትክክለኛው ታቦት የሆነው የክርስቶስ ነውነት ደሞ ለማገልገል እድሉን አግኝቻለሁና ጌታን ያገኘሁበትን ጊዜ ሳስብ እዚህ ጋር ነው የጀመረው ብዬ ለመናገር እንዴ የያመታት የቀናት ክስተቶችን ጨምሪ ላስረዳ አልችልም ምክንያቱም ገና ህፃን ይያለው 8 አመት 9 አመት ልጅ ይያለው ራሴን ያውቁት ነፍስ ማወቅ የሚባለው ነገር ማወቅ የጀመርኩት በቸርች ግቢ ውስጥ ነውና ምንድነው የምንኖርበት አካባቢ አለሚያ ነው ምስራቅ ኢትዮጵያ እና የሚሽን ትምህርት ቤት አለ የሉትራን ቤተ ክርስቲያን ከ1934 ዓመተ ምህረት ጀምሮ የተመሰረተ ነው እና ብዙም አማኞች የሉም በጥቂት 3 4 የሚሆኑ ጥቂት ሰዎች በነበሩበት ጊዜ ላይ እኔም እዛ ትምህርት ቤት ማር ነበር ጌታን ለማግኘት ድል የሆነው ወደ ጎረቤታችን አንዴት እንግዳ ተመጣለች የኛ ሳትሆን የጎረቤታችን እንግዳ ናት እሷን ከአዲስ አበባ መሰለኝ የመጣችውና ጌታን ታቃለች ያኔ በከተማው አይታወቅም እራሱ እምነቱ ራሱ እንደምነት አይታወቅም እኔም ራሴ እናቴ ከምትነግረኝ ታሪክ የተነሳ ራሴን ማዘጋጀው በኦርቶዶክስ ቤተክርስቲያን ውስጥ ታቦት ተሸክሜ በቃ አገልጋይ ዳቆን ለመሆን ጀምሬ ነበር እንደውም ዳዊት መማርን በዛ ድሜ ላይ ከእንትን ስንመጣ እንገባ ነበርና ከዛ እናቴ ቡና አፍልታ ያቺን እንግዳ የጎረቤት የጓደኛዋን እንግዳ ሰጣታለች ያው በእኛ አካባቢ እንግዲህ ቡና ሁሌ እናቴ ቡና ታፈላና ቆሎም ቂጣም ታዘጋጃለች ከመቀዳቱ ፊት ቆሎም ይበተናል ቂጣም ይወረወራል ትንሽ ቡና ቀርታ በሩ ላይ ይረጫል ከዛ በኋላ ነው የምትበላውና አሁን ያንን ሁሉ አድርጋ ቢ ስትላት አይ እንድነው ባጋጣሚ ቆሎን ነው ይረጨችው ቂጣውን እንትራ አላርገችው ነበር ቆሎር የተሸዋል ቂጣውን ነው የምበላው ትላታለች ከዛ ለምንድነው ስትላት እኮ ምንድነው አውሊያው ላይ ባል ነገር ነበርና ለነሱ እኮ የሚሆን ነው ምን ችግር አለው ስትል የዝገር መልክተኛ ናቸው ምናምን ትላለች እናት ከዛ ያቺህት ኖ እኮ ለሰይጣን ነው ይሄ ሰይጣን ነው ስለዚህ እኔ ረጨሽውናል እንትና ላረከም ስትል እና እስከዛሬ ምለፋው ማረገው ሁሉ ለሰይጣን ነው አው በቀዛጋን እናት የተለወጠችው ጌታል ተወራላትም ምናል ተወራም ቡናውን ጅበናውን አንስታ እዛው በሩ ላይ ወረወረችው ከዛ በኋላ ሴትዮዋ ወንጌል ነገረቻት አብሮ መኖር ጀመሩ ከዛ በአጋጣሚ ትታመማለች ያቺ እህት በእምነቷ ምክንያት ከመጣችበትም ዘመሯ ጋር ትጣላና እናቴ ጋር ትገባለች ትታመማለች ስትታመም ሚሽኖች የሉም ወይ እዚህ ከተማ ላይ ትላለች እንዲጸልዩላት ማለት ነው ሚሽን ትምህርት ቤት አለ ግን ማን እኛ ነን ምናምን ትላታለች አታቅም ማዘሬ
ከዛ በቃ በኢየሱስም ይያልጸልልኝ ምናምን ትላትና ያው ምጥ የተባለችውን ይያለች ጠልየችላት ጌታ ረዳትና አዳነ ሲትዩዋ ከዛ ሌላ ጊዜ ጎረቤታችን ያውኛ ግቢ ውስጥ ተከራይቶ ከሚኖሩት አንዱ ይታመማል ሲታመም ይሄ ጸሎት ያስፈልገዋል ሚሽኖች ጋር ወሰዱኝ ለኔም ቢበለሻል እንደና አድርሽኝ ትላታለች ስትሄድ አሁን እኔን በመንፈሳዊ ህይወት ያሳደገኝ ቄስ ዳንኤል ያኔ ቄስ አልነበረ አስተማሪ ነበረ ከሱ ጋር ተገናኙ ገና እንደ ተገናኙ በጣም ሊገርም ዲስ ነው የቅርብ ዘመድ ያክል ነው ተቃቅፎ የተሳሳሙትና እናቴ ደነገጠች ተውቃላችሁ እንዴ ምናምን ብላ ጠይቃታለች አይደለምኛ የጌታ ልጆች ነን እና እውነተኛው እንደምና አህት ነን እናትና አባት ከሚሰጡት የበለጠ ፍቅር ነው ያለው የሚለው ነገር ተነግራታለች ይመጣሉ ለዛ ሰው ይጸልያሉ ይፈወሳል ከዛ ነው የጀመረው እንግዲህ እናቴ እሁድ ቸርች ሄደች እኔ ያው እንግዲህ ቀሚስ ማን ልጅ ተከትዬ ገባው ማለት ነው ለጻኑኝ እዛው ቸርች ውስጥ ነው እንትን ያደረግነው ቀላል አልነበረም በዛ ጊዜ ላይ ማለት ውሳኔም የእውነት ነው ተቃውሞም የእውነት ነው እና ለምሳሌ አሁን ላይ አንዳንድ ተቃውሞዎች በትክክል ከእምነታችን የመነጨ ሳይሆን እምነታችንን በማይወክል መንገድ ከመይታይብን የተዛነፈ ምልልስ የተቀዳን ባውዛኛው አሁን ላይ ምንም መለከተው ያኔ ግን ምንም እንከን የለም ለመስደብ እንኳን የሚያመች ህይወት አልነበረም አልነበራትም ቤተክርስቲያን እንግዲህ እናንተ አልደረሳችሁም እንጂ ምንድነው በጨለማ ከኮርኒስ ላይ ሳንቲም ይጥላሉ ምና ይሄ የሚያሳይ ዓለም ለመሳደብ ምን ያንደጨነቃት ነው ያሳይ አናቃችሁም እንዴ ብላ ምትለው ነገር እስከማይኖራት ድረስ ነበረ የአማኞች ህይወት ጽዳት የተለወጡበትን ዕነት በሚመጥን ህይወትና ምልልስ ለመግለጥ ያላቸው ትጋት በጣም የሚደንቅ ነበርና የሚኮንን ህይወት የሚደመጥም ህይወት ነበራቸው ያ ደግሞ ዕነተኛ የሆነ የጨለማውን መንግስት ለቁጣ የሚቀሰቅስ ህይወት ባህሪ ስለነበር ስደቱም የሆነት ነበር መለወጡም የሆነት ነው መከራውም የሆነት ነውና በጣም ትልቅ ዋጋ ከፍላለች እናቴ በዛ ከተማ ላይ በጣም ከመነግር በላይ ከድር መባረር ይሄ እንደነ በሰፈር ውስጥ እኔ እንኳን ህፃኑኝ ከሰፈሩ ህፃናት ጋር እንኳን በነፃነት የህፃነትን ጨዋታ ለመጫወት እስከማልችል ድረስ እንገፋ ነበር ስለዚህ ተጠቀለን ቸርች ግቢ ነው ውሏችንም አደራችንም አብዛኛው እዛው ነው ያደግነው በቸርች ውስጥ የኔ የኮንግል ጋር የመተዋወቅ መነሻ የሆነው ይሄ ክስተት ነበር ከዛ በዛው ቤተክርስቲያን ውስጥ ትምርት ቤትም ስላለ እዛው እንማራለን እዛው የቸርች ልጆች ሆነን አደግን የጻራት ኳየር የሚባል ነገር አለ በተለይ ገና ገና ላይ ስፔሻል ፕሮግራም ይደረጋል በእኛ ቤተክርስቲያን አሁንም ድረስ ያልተቋረጠ የጻናት ጥክስ ያዘጋጃሉ ጥክስ ይናገራሉ አንዳንድ ሴረሞኒዎች አሉ ጌታ ልደት ቀን የሚደረጉ እና ያንን በጣም በጉጉት ያደረግን ነው ያደግነው በዛ ታይም ላይ ከዛ መንፈሳዊ ነገር እየጨመረ ሌሎችም በዚህ ዕለት እየተለወጡ ቤተክርስቲያናችን እንዴ ነው ተጽኖ ማምጣት ጀመረች ሌሎችም ቤተክርስቲያናት መቋቋም ጀመሩ ዛው ከተማ ላይ አገልጋይ እንደመሆን እንግዲህ ጌታ ያኔ ነው መናገር የጀመረው በተለይ በአመት ሁለት ጊዜ ኮንፈረንስ ይደረጋልኛ ቤተክርስቲያን ላይ አንድ አመት ላይ ተከታታይ ባሉት ሁለት ኮንፈረንሶች ላይ የተለያዩ አገልጋዮች ከአዲስ አበባ መጥተው ነበርና የመጀመሪያው ጊዜ እኔ ህፃናት ኳየር ላይ የገናው ቀን ኮንፈረንስ ላይ ነው ህፃናት ኳየር መሃል ነበርኩኝና አረሳም አንዲት በነቢነት መታገለግልህት ከልጆቹ መሃል የዚህ ልጅ እናት ተነሽ እኔን ተቆማ እናቴን ያስነሳችሁና ይሄ ልጅ የኔ ነው ያገለግለኛል አለምና ዞሮአለው ተጠቀምበታለው የሚል ትንቢት መጣ ህፃን ስለሆንክ ትንቢቱ ለእናቴ ነው ይነገር የነበረውና ጉባኤው ይሰማ ነበር በቀጣዩ ኮንፈረንስ ላይ ተመሳሳይ ነገር ሆነ እና በሚደንቅ ሁኔታ በቃ የዚህ ልጅ እናት ልክ ይሄ የደገመው ሰውዬ በዛን ጊዜ የነበረ እስኪ መስል ድረስ ማለት ነው እንደ አይነት መልእክቶች መምጣት ጀመሩ ያን ጊዜ ያሳደገኝ አባቴ አቄስ ዳንኤል ወልደ ኪዳን ይባላል አሁንም አለ ሜንቶሬ ነው እና እሱ ኦልሞስት ከልጆቹ ጋር በቃ አንድ ላይ ወስዶ አሳደገኝ
ህፃን ያለው ራሱ እንደ ህፃን የመጫወት እድል አልነበረንም ያሳድጋል ስልህ እንደምነግር አይደለም እስከ መግረፍ የሚሄድ ረኛ ነበርና አንዳንዴ እንዲያነታ አባቶች ያስፈልጋሉ በያስባሉ በቸርች አካባቢ ማለት ስተትህን የእውነት የሚቆጡበት አይነት አባቶች በጣም ያስፈልጉናል ከቸርች እንዳይቀርና ምን ተብሎ የሚለማመጡን ሳይሆን በቃ የቸርችን ስርዓት አውቀህ እና ዋጋ ከፍለህ እንድትኖር የሚጫኑ በልብ እየጠበቁ ባፋቸው የሚቀጡ አይነት ሰዎች ያስፈልጉናል እሱ እንደዛ አይነት ሰው ነበር እና ማለት ገርፎኛ ቃል የህፃን ሆነን ኳየር ውስጥ ስንረብሽናል ትገረፋል ብዙ ዋጋ ከፍሏል እኛን ለማሳደግ ባጋጣሚ በሉትራን ቤተክርስቲያን ውስጥ አዛት ታይም ለመንፈስ ቅዱስ የተዘጋ ለመንፈስ ቅዱስ እንቅስቃሴ የሚጠራጠር ብቻ ሳይሆን አለ ብሎ ለመቀበል የሚቸገር አስተምሮት የነበረበት እንደዛም አይነት ነገር ከታየብህ እንደ አሳጅ ተቆጥረህ የምትገለልበት አይነት ዘመን ላይ ነው በዛ ዘመን ላይ በካክል ግን ይሰው በመንፈስ ቅዱስ የተነካ ነበር ጾም ጸሎትም ያቃዳር ጸሎትም ያቅ ነው ግን ትልቅ ሰው የለም ያለ ነው እኛ ነን ጻናቶችንን እኛን ይዞ ይጸልያል አዳር ጸሎት የለምር ነው ያኔ ነውና ሲምፕሊ ለመንፈስ ቅዱስ አሰራርና አደራረግ የመጋለጥ በእግዚአብሔር ትንቢታዊ ምልከታ ለነገ መንቃት መዘጋጀት የሚባሉ ነገሮችን ገና ከጠዋቱ ነው እግዚአብሔር እንድናውቀው ድል የሰጠን ያ የሆነ አንዳንዴ ይዞን ይወጣል በተለይ ከኔ ጋር ኢንቲሜንሲ ነበረው የሰፈር ፕሮግራምም እንዲህ ሰው ሊጎበኝም ከሆነ ይዞኝ ይሄዳል አንዳንድ ጊዜ ናስ የሰፈር ክፍል ይሰጠኛል እና እሰብካለሁ ሁሌ ማረሳው እንደነው በእኛ ቤተክርስቲያን ስብከት ህግና ወንጌል መንካት አለበት ብሎ እንዲሁ እንትን ይሰጣል ይሄ ሆምሌቲክሱን በዚህ ነው የሚቃኙት መጀመሪያ ህግን ተነግረዋል ለሰውየው ህግ ያው አትንካ ይለውና የመንካቱን ደሞ ጣጣና ጦስ ይነግረዋል ስለዚህ አትንካ ቢባልም ሰው ይነካልና ይጨነቃል ስለዚህ በህግ የተፈጠረበትን ጭንቀት ደሞ መፍትሄ እግዚአብሔር እንዳዘጋጀለት ወንጌል የሚባል ነው ተነግረዋልና ከወንጌል ወደ ህግ አትሂድ ከህግና ከውጤቱ ተነስተ ወንጌል የሚባለው ደሞ በስራት ከሚል ያስተምራል ስለነበረ ያችን ጠብቄ ነው መናገሩና ያ በጣም ያረከዋል እንደዛው አደገም 19 አመት ሲሆነኝ ነው እንግዲህ ራሱ ኦርዴን ዳርጎ አሳኒ ኢቫንጀሊስት ሌቭል ድሬዳዋ አሳቢያን የሚባል ቀበሌ ላይ አንድ ጅምር ትንሽ ቤተክርስቲያን ነበረች እሱን እንዳንቀሳቀስ ከአለሚያ ወደዛ መጣው እዛማን 9 አመት አገለገልኩ በጣም የሚደንቅ ጊዜና ሰፊ ያገልግሎት ቆይታ የነበረኝ ማለት አገልግሎቴን ሳስብ ግማሹ ወተዝታ የሚሄደው ወደዛ ነውና በጣም አስደናቂ ጊዜ ነበረን ከዛ በኋላ ነው በ2001 መስከረም ወደ ሄድ ኦፊስ የወንጌል ክፍሉን ደሞ እንዳስተባብር በዋናው ቤተክርስቲያን ተፈልጌ ወደ አዲስ አበባ መጣው አሁን 14ኛ አመቴ ነው አሁን ደግሞ ኢምፓወር ጀነሬሽን ፎር ክራይስት የሚል አገልግሎት ደግሞ ጀምረን ያው ከዓለም መተው በቸርች የተረሱት ላይ ፎከስ የሚያደርግ አንዳንዴ ገብተን እንዳንረሳ ቸርቹን በር ላይ እንዳንረሳ የተወለደው ሁሉ የማድረግ ተስፋ ስላለው ወልደን የረሳናቸውን ጀስት ወደ ተወለዱለት አላማ እንዲመጡ መንፈሳዊ እድገት ላይ ፎከስ ያደረገ አገልግሎት እሱም ደግሞ በቅርቡ በዚህ አመት ጀምሬያለሁ ከመንፈስ ቅዱስ ጋር የነበረን ይሄ ረጅም አመት ላይ ሁሌ የምታጣቀሰው ዮሐንስ ፓርታ ለምትነካበት ጳውሎስ ሁሌ በቆምበት ቦታ ሁሉ አያችን የደማስቆ መንገድ ደጋግማ ያነሳታል እና ምክንያቱም አሁን ላለበት ህይወት መነሻ የሆነበት የመነካት ትናንትና ስለሆነ ያስታውሰዋል በህይወቴ ማረሳው ነገር ምንድነው እንዳልኩ ስንጀምርም ገብቷል መጸለይን በሚያቅ አዳር ጸሎት በሚያቅ ጾም ጸሎትን በሚያቅ አባት ስር ስለሆነ ያደግነው ለጾም ጸሎት ለአዳር ጸሎት ለነዚህ አይነት መንፈሳዊ ተግባራት ከልጅነት የጀመረ የተጋለጠ ታሪክ ነው ያለኝ ለምሳሌ ኖርማሊ ልንገርህ እዛ ባለው ባደኩበት ቤተክርስቲያን ውስጥ በወር 3 ቀን አርብ ቅዳሜ እሁድ ምእመን እንዳለ አዳር ምንድነው ጾም ጸሎት አለው ሽማግሌዎች እንደዛው በወር አላቸው ኳየር በወር አለው እንደገና ጸሎት ጓድ በወር አለው አነስ ያለን ስለሆነን አንድ ሰው ወይ ሁለት ወይ 3 ኃላፊነት አለበት ለምሳሌ እኔ ኳየር ነኝ
ስለዚህ በወር 3 ቀን እንደ ኳየር ጸሎት ያገኘኛል ማለት ነው ቀጥሎ ምእመንም ነኝ እንደ ደግሞ ያገኘኛል አይ እንደዚህ እንደዚህ የሆነ ምእመኑ ሁሉ ላይፉ ከጾም ጸሎት ጋር አብሮ የኖረ ነው እና የሚገርመኝ ነገር ልክ ፕሮግራም ሲጀመር እየዘመረን ይያለ መናፍስቶች ራሳቸውን ይገልጣሉ እንደው በቃ የሆነ ኖርማል የእምነቱ አንድ ክፍል እስኪ መስል ድረስ እኔ አዲስ አበባ ስመጣ ነው መንፈስ ጥሎ ሰው ነብይ ምናምን ሲባል ሲሾም ያየሁት እንጂ እኛ ያኔ የዘመርክ ነው የሚወድቀው አጠገብህ አታስወጣዋለ እንደዚህ ነው የሚሆነው ማለት ትኩረት ሁሉ በቃ ኖርማል እስኪ ሆን ድረስ ማለት ነው እና እንዲህ ነበር የሆሊ ስፒሪት ነገር የነበረው እንዳልኩ መልእክቶች ይመጡ ነበር ለምሳሌ 10 አመት በቅጦ ሳይሞላይ ነው አገልጋይ እንደሆነ ማቀው ስለዚህ ያውቀት ማረገኝ አነቃኝ ዘመን እንዳላባክን አደረገኝ ትምርት እንኳን እንደመርጥ አደረገኝ አሁን አንድም ቀን ሐኪም ስለመሆን ነጋዴ ስለመሆን እንዳላሰብ በጠዋቱ ነው የቀማኝ ይሄን ሐሳብ በቃ ኮንኮም ሆኖ ይሄ ስለሆነ አመርጫ ነበርለው አይናፍቀኝም ሌላው ዓለም ለምን በቃ ነግሮኛል አንተ ይሄን ነህ ከተባልክ ያን አይደለህም ማለት ስለሆነ ካሎንኩት የመራቅ ለሆንኩት መታጠቅ የሚባል ነገር የህይወቴ ልማድ ሆነ ልጅ ያለው የሚገርምህና በጣም እስካሁን ድረስ ያገልግሎቴ እንዲህ መልህቆ ነው ያዘኝ ታሪክ የተከሰተበትን ታሪክ ለቀደከ መንፈስ ቅዱስ እንቅስቃሴ እዛ አካባቢ ያሉት ሰዎች ሁሉ ያቆታል ያሁን የምነግርህ ታሪክና ያው እዘምራለሁ በጊታር እዘምራለሁ ያኔ እነ ዳንኤል አምደ ሚካኤል ኦልሞስት ወደ ከተማ ሲወጡ የተካናቸው ያን እዛ መስራቁ ላይ እና በጣም የተጠራን ገጠር ከተማውን እንዘምራለን በዛ በመዝሙሩ በጣም መውጣ ነበር ይመስለኝ የነበረው መልክቱን ራሱ ምረዳው ምንድነው በቃ በዘምራለው በቃ እዞራለው አይ ብዬ ነበር አስብ የነበረው ግን ያው ሰባኪ መሆኔን ሳላቅ ድንገት ሰብክራሴን አገኘሁት አሁን የሆንኩት የሆንኩበት መንገዶች በራስ ጊዜ መጣ ነው ግን ከመንፈስ ቅዱስ ጋር የማረሳው ታሪክ ሆኖ በነፍሴ ላይ ተጣበቀው ለነገም በርግጠኝነት እንድቀጥል ምክንያት የሆነው ክስተት መሰለ እንዲ መናፍስቶች ይወድቃሉ ከዛ እኔና አሁንም ሪቨረንድ አለ ከኔ ጋር አብሮ ኦርዲን እንደሆነ ቄስ ጌቱ ይባላል አሁን ሱም ሐረር ሉትራን ቤተክርስቲያን ዋና መጋቢ ነው ከሱ ጋር አብረን ነው መንተኛው አብረን ነው ምንውለው አብረን ነው መንጸልየው በቃ መንፈሳዊ ስራ አብረን ነው ምንውለውና ምናረጋለን በጣም ንራብ ነበር በጣም ንጠማ ነበር ማልራብ እና መጠማት ስልህ ይሄ ዝም ብሎ አንዳንድ ሰው በቃ ጌታ ከጌታን ተቀብዬ ተባረረ 3 አመት ተራብኩ ነው ይላል እኛ በደንብ ነው ተራብነው በቋሚነት ሳንባረር በቃ በጣም እንቸገር ነበርና ምን ጀመረን መንፈስ ልጆች ቀጣላቸው ለሊስ እንጸልይ አድረን እናስወጣዋለን መንፈሱ ከወጣ በኋላ ይወጣላቸው ልጆች ምስጋና ብለው እንጀራ ይዘው ይመጣሉ ገባ ስለዚህ አሁን ለመብላት ማስወጣት የሚለው ነገር እየቀደደ በዛው ጀመረና አንድ ጊዜ ሁለት ልጆች መንፈስ ጣላቸውና በቃ አስቸጋሪ ሆነ አልወጣለን ከዛ ምን ተባባልን በቃ 7 ቀን ጾም እንገባለን ወይ መንፈስ ይወጣል ወይኛ በራብን ሞታለን እንጂ በቃ እማ መሆን የለበትም ብለን ተማምለን ገባን በርዘጋን መጸለይ ጀመር የሚገርም ነገር መንፈሱ ራሱን ሲገልጥ ይሄ እንደው ሉሲፈር ነኝ እንዴ በቃ የመላእክት አለቃ እንደሆነ ነው የሚናገረው በህይወታችን ሆኖ ማያቅ ነገር ነው ይሆን የነበረው ማለት ሌላ ጊዜ ሲምፕሊ ነው የሚታዘዝልን ወጣ አካልን መውጣት ነው እንዴ ነገርኛ ምናቃል አናቀም ከዛ ውጭ ያለውን ይሄኛው ግን አይሰማንም ስንጸል ያላግጣል ምን ይላል እና በመሃል መሃል ላይ ግን አይዋለኮ ጌታችሁ ዝም ብሎ ቆሞ ያያያችሁ ነው ምናምን ይላል እና አራት ቀን ቆየን የለም አምስተኛው ቀን ላይ ዓለም ያሃይቅ አልደረቀም ነበር ያኔ አሁን እንደገና ተመለሷል በመሃል ደርቆ ነበር ሃይቆና እዛንም ከተታቸው ይላል እዛ እኔና ሱነን ሁለት ናቸው አንደኛው ቀን በርም ቆልፈን የቸርቹን በር ቆልፈን ቆልፍ ይዘን ተኛን እንዱ የተንጎራደደ ምናምን ነጋ ከዛ ቀጠልን ሁለተኛው ቀን ላይ አትቆልፉትም አለ ነበርን ስንሞክረው ቆልፎ አይሰራም ይሄ ማዛ አካባቢ ያሉ ሰዎች የሚያቆጥ ነው ነግርና አልቆለፋል ከዛ እንደዚህ ይዘን እሱ አንዷን እኔ አንዷን እንደዚህ ይዘን እንትን አደረግን ተኛ ስድስተኛው ቀን ላይ ግን እንዳልኩ ይገፈትረናል ኃይል ይጠቀማል እኛም እልይዞናል ከዛ ወደ ከመንፈሱ ጋር ማውራተተን አታይንም ወይ የለህም ወይ ወደ ማለት ነው የመጣ ነውና ጨርሻ ላይ ጓደኛዬ ምን አለ
ጌታ ሆይ ዛሬ በጣም ደክሞናል እንደ ቀልድ ነው ያወራው አንድ ቁጭ ብለና ማለት እግዚአብሔር ለፈልፋሉ መናፍስቶቹ ጌታ ሆይ ዛሬ እንደ ብንችል እስከለሊ 6 ሰዓት ነው መታገል ምን ይችላል ረባክናልን ምናምን ብሎ የተስፋ በቆረጠ ንግግር ተናገረ። እዛ ይሄን ንግግር አስተናዋልኛ ልክ መተኛ ስንፈልግ እንደ ትናንትና ሆነ በቀን የሚያዘውን ተበሳጨሁና እኔ ሰማ ከጌታ በላይ ኮኛ ነው ወዳቸው ማለት እሱ ካረዳን የሰጠን ስሙን ነው ስሙን ስንጠራ ያላገጣል ምንም ማረግ አልቻለም ስለዚህ በቃ እኔ የጌታን ያክል ልረዳቸው አልችልም በቃ ለቀቃት አልኩት እና ለቀቃት እኔም ለቀቅኳት ያስኳትም እንዴ ታይዘው ወደ በሩ ጠጋ ብለው እንዲዞር ብለው ስቆብን ወደ በሩ ጋር ሲሄዱ እንዴት ቢልንገርህ እንዴ በኃይል እንዲስተመታ እንዴ ዝም ብለም ትይት አንተን ይላ የሆነ ፊልም ላይ ነው ብዙ ጊዜ የማየው እንዲስተመታ ወደ ኋላ አኩል ይሄዳሉና ምን እንደመታቸው እኛናይም እንዲን የመጡት እና ወደቁ ሁለቱ ወደ ኋላ ከዛ መጣህብን መለፍለፍ ጀመረ መንፈሱ ከዛ በስልክ እንደሚያወራ ሰው እንደዚህ ያለ ከደገመ ስልኩ ያሰየ ይገባል ያኛው ሰው ይመን እንዳወራው እና እንደዛ ነው የሚያወራው መንፈሱ ቀጠሮ አለኝ ልጆቼ 6 ሰዓት ድረስልን ብለውኛል 6 ሰዓት ድረስ ማን ነው ያላለ ምናሴ አስተዋወስኩኝ ጓደኛዬ ነው ያለው የሆነ ካሴት እንትን መዝሙር ምን ከፍትበት ሻርፕ ቴፕ ነበር ወስቱ የሌሊ መዝሙርና ምን ካሴት ነበርና እዛ ላይ ሪከርድ ማድረግ ጀመርኩ መንፈሱ የሚለፈልፍ ስድስቱን ቀን ሁሉ ያረገንን ሁሉ ተናግሮ ከዛ መጨረሻ ላይ እንዲው እንደተኙ ወደ ላይ ነው የጮህ ወደ ላይ እንዴተኛ ሰው እንዳይነሳማል ብድግ ብለው መሬት ላይ እንደገና ወድቀው ልጆቹ ለሰማውራ ጀመሩ። ከዛ ደነገጥንኛ እንዲያነት ለምን አይተናናቀም ያወራን የነገሩን ይያለ ብርሃን ያወሩን ይያለ መልኩን አየሽው ይነግሩናል ሊሆነ ይራመዳል አባዋራ አለ አባዋራው ግን የሰዓት ነው ይላል ሰይፍ ይዟል ሊሆነ የተኛ ጥቁር ሰው ጋር ሲያወሩና ያለ እንዲባባሉ ነበር ሲሉን እኛ ቀርተነዋል የሚያወሩትን ነገር እና ልክ ሲወጋውን የነቃ ነው ያወሩ ይያለ ያው ለው ጮህ ሁለቱም እኛ ብርሃን ነው እንደዚህ መጣው እና ወንበር ስር ነው የገቡት ከዛ በኋላ የኔ አሁን አገልግሎት ይሁንድም አገልግሎት እዛ ጋር ነው የጀመረው ደስት ጌታ መናገር ጀመረ የሚሞትበትን ቀን ብቻ ነው ማላገው ነኝ ምን ጸጋ ነኝ ጋር እንዳለ በምን እንደማገለግለው የጌታ ሀገር እጅ እንደማገለግለው እያንዳንዱ ነገር እኔ ጋር ያለው የጸጋ አይነት ነገርን ያንቀን ለሱም ዛው እንደሚሆን ይዛን ምስራቁን አካባቢ እንደማይለቅ እና ዛ እሱ ላይ አደገኛ ፎስ ጸጋን ቀን የሰጠው በፎስ አገልግሎት አሁን ድረስ በጣም ትልቅ የሆነ ስራ ነው እሱ ጋር ያለው ኔጋ ወርድ ኦፍ ኔውሌጅ እና ዲዘርኒንግ ስፕሪት ያንዳንዱ ነገር ሁሉ ነገር ያንቀን ነገረን ከዛ በኋላ ለስድስት ወር ያክል ጌታ እንደዚህ እየመጣ ያወራናል ምን ቢልንገር ለምሳሌ ዘማሪ ነበርኩ ይያለውና ድሬዳዋ ለዘማሪ አንድ ጊዜ ከኤምኬሲ ቸርች ሊደውሉልን ሲሆን ጌታ ነገረን አሁን ይደውሉልሃል ተቀበል ፕሮግራሙን እየሰማን ይያለ ተደወል ከዛ ተሳሳቀን ከፋስተሩ ጋር ነገሩናል ጌታ ራመት አለው ምናምን እንደዛ ብዙ ፕሮግራሞች አሉ የሚገርምህ ከዛ በኋላ የቸርቹ መልክ ተለወጠ እንደምነግር አይደለም የሆነው በቃ ያካባቢው ላይ ተጽሞ ጌታ መጣ ለምሳሌ ስላንተ መልክት ካለ አንተ በሌለህበት ጌታ ይናገራል አንተ የመጣህ ከሆነ ሳትመጣ እናቃለን ከዛ ስትመጣ እጅራትን ገረ እንነግራለን እናቃለን ችግርህን ያለው ነገር ምናምን ጌታ ይነግራናል ከዛ ሰዎች በቃ ይጽናናሉ ህፃናት ሁሉ ሳይቀር በመንፈስ ቅዱስ መሞላት ጀምሩ ይዛ አካባቢ በተለኛ ቤተክርስቲያን እንደ ተርኒንግ ፖይንት እዛ ጋር ነው ሆኖ ብዙ አይናቸው የተከፈተ ልጆች ከዛ በኋላ መጡ እኔ አሁን ይሄ እንደዚህ እንድነው ሰዎች በኃይል ተነክተው ወድቆ ምናምን አንዳሳይ እኛ ትኩረት አልሰጠነውም ከአስራ ምናምን አመት በፊት እኛ ምናቀው ነገር ነው ይሄ እኛ መንፈሳዊ ኦፕሬሽን ብለን ነው እኛ ስም የሰጠነው ከዛ በኋላ ታመው እንትን ካደረጉ ከዛ በኋላ በቃ ጌታ ይመጣል እያዩት ነው ያማለ ይሄ በመንፈስ ኃይል የሚወድቀው ሰውዬ ከምናውን ያየዋል ሲነሳ ከሱ ነው ምን ሰማው በቃ ምን እንደሆነ እንዲ ሆነ ከዛ ይላል ይወገዳል እዛው ከተማ ላይ ምሳሌ አንድ ማህን ነበረችና እዚ የፎስ ፕሮግራማችን ላይ እየጸለይኩላት ወደቀች
ከዛ ስትነቃ የነገረች ምንድነው ልክ ወደ ኦፕሬሽን ክላስ ነጭ ለበሱ ሰዎች እንዲየገፉ ሲወስዷት ከዛ በኋላ የሆነ ሰው እጁን ብቻ ነው ማያወለች አውጥቶ ይሄ ነው ችግርሽ ብሎ አውጥቶ አሳየኝ ነው ባመቱ ወለደች እንደዚህ አይነት ነገሮች የስጋ ያባቴ ልጅ አይ እንግዲህ ከአራት አመት በፊት ከአምስት አመት በፊት የሆነ ለምን አገር አሶሳ ከተማ ላይ ያለችው አሶሳ ላይ ያሉ ያቆታልና በጌታ አልነበረችም አምንት ነው ልጅ አልነበራት አስማማው ዘማሪው አስማማው ወርቁ ታቆታላችሁ እሱ እኔ እና ሌሎች አገልጋዮች ሆነን ዛማን የልቸርች ኮንፈረንስ ተጋብዘን አገለገልን በአጋጣሚ ጎረቤቶች ያቀርሉ አንቺ ብዙ ፎስ ነበር እዛ ከተማ ላይ ሲከናወን የነበረውና አንቺ ወንድምሽ አገልጋይ ሆኖ ጌታን ምናም ይሏት ነበር መጨረሻ ላይ እራት ጋብዛን ከአገልጋዮቹ ጋር ቤቷ ሄድን ያንተ ጌታ ልጅ ከሰጠኝ ነው እኔ ጌታን መቀበለው ሆናለች እዛ ነው እንኳን ለኔ ሄድ ለማን ነው የሚሰጣል ጌታ እና ሊስ ለሰጠሽ አትቀበዩ ግን ከልጅ የባሰ አደጋ አለ ይዝራለም ጥፋትም ይባል ስለዚህ ልጁን ነው የሰጠሽ ከዚህ ጥፋት ለማዳን ያንክሰ ነገርኳትና ያው ስርዓቱን አልፈጸምኩም ይሄ ያካብደን ምናምን ለሳንቀላቅና አልጸለይንም ለምን እንግዳ ስለሆነች ለዚህ ህይወት ማስጨነቅ አልፈለኩም ልንወጣ ስንል እጅ ላይ ተያይዘን እናመስግን አልኩ ከዛ ሆዶ ላይ ጌታዬ ስለሰጠህን ወንድ ልጅ አመሰግናለሁ ምናምን ብዬ ጸልዬ ወጣው ከሶስት ወር በኋላ ደወለች ያምላክ ይሰራሉ ናራይ ወንድ ልጅ ወለደች አድጓል አሁን ልጁ መካኒስ ቸርች አባል ናቸው ዛ እንደዛ አይነት ታምራቶች በጣም ብዙ አሉ አዳም እንደው ይሄ ያጠረገር ምናምን የምትላቸው ነገሮች በቃ ለኛ ራሱ እስኪገርምን ድረስ ጌታ ያከናውን ነበር ሲምፕሊ ነው ጀስ መናፍስትን መለየት እስካሁን ድረስ ሞር በስፋት ባግልግሎት የጌታ የሚሰራበት እንትን ነው እንዲህ ከተማ አካባቢ ዝም ብዬ ስለማስተምር የከተማው ችግር ጂኒ ሳይሆን እውቀት ነው ብዬ ስለማመን እሱን ወርድ ኦፍ ኖሌጅ ነው የምጠቀመው ዩቲዩብ ላይ ተከሆነ ወጣስን ግማሽ ሜዳ አጋነት ነው የሚወርቀው አሁን ድረስና ሞር ብዙ በዛ ኢሜጅ መቅረጽ አልፈለኩም አንደኛ ብዙ አጋነንት ጥሎ መጮህ ብዙ ያሳፍረኛል ለክብርግጫ የጣልከው ያክል ስትኮራ አጋንንት ጥለና ያዙ ይልቀቁ ይስተ በቃ የወደቀው ሰይጣን ነው የጣለው ጌታ ነው አንተ ማላቸው ምን ታረጋለህ ይሄ ክብር ለጌታ ነው መተው ነው ያለብህና እንዲህ አይነት ይሄ ጸጋውን አቢዩዝ ያደረግነው ሰዎች ከውቀት እንዲርቁና ይሄ ጸጋው ዘይቱ ቅባቱ የመነጨበትን ዋናውን ጥሬ እህል እንዲረሱ ታርገናቸዋል የኑግ ዘይት ከኑግ እህል ነው የሚመጣው የሎዝ ዘይት ከሎዝ ነው የሚመጣው የእግዚአብሔርን ቅባት ከእግዚአብሔር ቃል ታውና የቀባቱን የሚያነጭበትን ዕውቀት ሰው እንዲትኩረት እንዳይሰጠው አድርገናል ለዚህ ነው ከቃሉ የተፋተው ሰዎች በምን መንፈስ እንደተላኩብን ባላቀም ጀስት ሚዲያው እንዲሞሉት ያደረግነው እነሱን ሰምተ እምነቱ አይናፈቀ እምነቱን ትርቀዋል ይሄም ዘ ስፕሪት ቢሃይንድ ማን ነው ይገባል ሲምፕልና ያ ሆነዋል ከዛ ጊዜ ጀምሮ በቃ ማንረሳው ታሪክ ነው ሆነው ብዙ ታሪክ አለ አንዳንድ ጊዜ ይሆን አግልግሎ ሲሄድ ወዳጆቼ እዚህ ስለኔ ይጸልያሉ ማለት ነው ጌታ ይናገራቸዋል ለምሳሌ ፕሮግራም በተያዘ ፕሮግራም ላይ ለሄድ ስል በቃ ምትሄድበት ቦታ ላይ ይሄን ያህል መናፍስቶች አሉ ይሄን ያህል አቀዋለሁ በቃ 9 ሰከንድ ዲሊቨርድ መሆን ያለበት ሲሄድ አቀዋለሁ አንድ ጊዜ ወደ መቻራ ነው መሰለኝ ተጠርቼ እነሱ እዚህ ይጸልያሉ አለማያ ላይ እኔ እዛ ይቆይ 9 መናፍስቶች እንደሚኖሩ አውቄ ነው የሄድኩት 8 ወደቁ አንደኛው አስቸግረኝ በመከራ መጨረሻ እኔ ደግሞ 9 ስለተባልክ የግድ ነው በቃ 9 ሙላት አለ መከራ ወደቀና ስመጣ ያቆ ነበር አንደኛው አስቸገረ አይደል አሉኝ እዚያ ቃል እና ተብርከ ይጸልዩልኝ ነበርና እንዲህ አይነት በጣም አሁን ሌሎቹ ሚዲያ ላይ ባወራቸው ግራ የሚገባ አይነት ብዙ አይነት ነገሮችን ነው ጌታ ያደረገን ያላማመደንና ፋይናሊ እንድናው አንድ ፕሮሚስ አለን ፋይናሊ ጌታ የተናገረው ለኔም ለሱ ልክ ያኔ እንደተገለጠው አሁን አንተ ትሄዳለህ አለኝ ካለህበት ቦታ ትሄዳለህ ወደርክ ትሄዳለህ የተለያየ ሀገር ላይ ሆናችሁ በሆነ ዘመን ላይ እንደገና በመኝታ ቤታችሁ ገለጣለሁ እና ከዛ በኋላ አሁን ያስለማመድኳችሁ ለምመድ በሙላት ይቀጥላል ይሄው ለኛ የተስፋቃል ነው አይ ዊሽ ያን ገን እየጠበቅኩ ነው ያኔ ያየናቸው በጌታ የተገለጠበት ጊዜ ላይ ዛ ከተማ ላይ ተሰሩ ስራዎች ሁሉ ማአት ናቸው አሁን ጀስት አንዳንዱን
በተግባር ያሳየ ካልሆነ በንግግር ሰው ለማመን በጣም ይቸገራልና ብዙ አላወራቸው እኔ እሱና ዘያል አካባቢ ያለው ሰዎች ብቻ ነው እናቃቸው በጣም ከከባድ ምትላቸው ነገሮቹ ሊከናወኑ ነበር መንፈሳዊ አሰራር ላይና ከዛ ምን አለን እሱ በፎስ ይከተላል እኔ ኦርደር ኦፍ ኖሌጅ እና ዲዘርኒንግ ስፒሪት ላይ እንደምከተል እነዚህ ሁለቱ ጸጋዎች ይከተላሉ ያን ጊዜ ግን ይሄ አሁን ካሁን የተሰራው ነገር ይከተላል አሁን ያ ተስፋ አለ አሁን ባግልግሎቴ ምንም ነገር ቢሆን ምንም አይመስልኝ አንዳንዴ ደስ ጥሩ ታስተምራለህ ሰዎች ይለወጣሉ ጌታን ይቀበላሉ ከአጋንንት ስራት ነፃ ይወጣሉ ግን ወደ ቤት ስመለስ ምንም አይመስልኝም ለምን የበለጠውን ትናንት አሳይቶኛል እምጠባበቀው አንድ ነገር አለ እንዲጀምር ምናፍቀውና እሱን ሳስብ ሁሉ ጊዜ ከመንፈስ ቅዱስ ጋር እየተጣበቀ ህይወት በተለማመርክ ቁጥር ለማዳዊ ከሆነት የመንፈሳዊ አሰራሮች ያለፈ ነገር ውስጥ ይከተሃል ጥያቄ የማይሆን ኮንፊዥን የማይፈጥር ያዩትን ሁሉ ክርስቶስሃዊ ለማድረግ እድል የሚሰጥ አይነት ውጤት ያለው ስራዎች ይሰራሉ አሁንም እዚህ ቦሌ ላይ በጀመርነው እንትን ውስጥ አሁንም ማውራህን ታሪክ አብረው ያሳለፉ ምስራቅ ላይ የነበሩ ሰዎች አሉ ከኛ ጋርና እንዳንዴ እናነሳዋለን እናፍቀዋለን ያንን ነገር ማረሳው ከመንፈስ ቅዱስ ጋር ያቺ ለሊት አብሬ ባድግም ያቺ ለሊት ግን ተርኒንግ ፖይንት ናት ከዛ በኋላ ነው ወደ አንድ ከተማ ትሄዳለህ በመናፍስ የታሰረ ከተማ ነው እዛ ጋር ነፃ አውጥተህ ቸርች ታጸናለህ አለኝ ከዛ እንዳልኩ ተጠራው ድሬዳዋ ገባው የመጀመሪያ 47 ሰው ወደ መታደስ አመጣ 43ቱ ከመናፈስ ስራ የተፈቱ ናቸው በቃ መድረክ ላይ ካገለገልን በመንገዱ ላይ አልፎ መንገደኛ ወድቃል ያሁን ድሬዳዋ ሳፒያን አካባቢ ያሉ ሰዎች የሚያቁትን ታሪክ ነው መናገረህ ያው ስለሚያውት ማለት ነው እና ጀስት ሊነግራችሁ ይችላሉ ውሸት ከሆነ በኮመንት አስቀምጡት እና የሚደንቅ ነገር ነበር ይከናወን የነበረው ሳፋር ውስጥ ጀምራ መንፈስ ከወደቀ ይዞ ይመጣሉ እንደውም እኛ ጀስት ማክሲኞ የኛ ፕሮግራማታ ሲጀምር ከፍለፊታችን ሌላ ሰንበት ተማሪዎች ተምሮ የሚለቀቁበት ጊዜ ነው እና ልማድ ነበር ገባ ብለው ረብሸው ነው የሚያልፉት እና አንድ ቀን ተማረርኩ እና መጨረሻ ላይ ገሰስኩ እና አንዷ ወደቀች እና እንዳለ ከነነጠላው ይዘዋት መጡ ነው ከዛ ያው ጌታ እንደማትፈልግ አቃለሁ ስለዚህ መረኩ ላይ እንደመጣች ወደ አምሮ አመለሳታል ስትነቃ ራሷን ያገኘችው መረክ ላይ ነው እዛ ጌታን ተቀበያለሽ አልኳት አልፈልግም አልፈልግም በቃ ተነሽና ሂጂ ግን ሁለተኛ መጥቶ ዚመረበሽ እንደማይቻል ተናገር ያልኳት ቆመ ከዛ በኋላ አሁን የምልህ ነገር ብዙዎች የሚያቆጥ ነው ምን ብዙ ታሪክ ነው እዛ ቦታ ላይ የሆነው ሰዎች በጣም ይፈወሱ ነበር ጋጋንን ስራት ነፃ ይወጡ ነበርና በዛ ቸርቹ 9 አመት እዛ አገለግልኩኝ ኦልሞስት ቸርች ተመሰረተ ከዛ ጌታ እንደተናገረው ወደ ሄድ ኦፊስ የወንጌል ክፍል አስተባባሪ ሆኜ በመላው ሀገር የተንቀሳቀስ ከነኑ ሪቫይቫል እንዳንቀሳቀስ ድል ተፈጠረ ከዛ ከ9 አመት ፊት ነው እንግዲህ በኔ ደረጃ በኔ እንትንም በቃ ሊሆን አይችልም ሚሽን ሪተርን ደሞ ተብሎ ወደ ስዊድን ሀገር ሄድኩኝ ነጮቹ ጋር ይሄንኑ አገልግሎት ስራ መስራት ከዛ በኋላ አልተቋረጠም በቃ ልክ ያኔ የተናገረ ንግግር እየተከናወነ ነው ያለው የቀረው አንድ ነው የሚመጣበት ጊዜ እሱ ደግሞ በቀረው ሊሆን ይችላል ያኔ አሁን ያወራውህ በተግባር ይገለጣል ያው የሚዲያ ዘመን ስለሆነ ያን አይውሽ እናፍቃለሁ በተለይ ወጣት አገልጋዮች ወደ መድረኩ ከመሮጥ ይልቅ በመድረኩ ላይ ለመቀጠል እንደም የመድረክ ላይ እንዲረዝምልህ ከጌታ ጋር ማሳለፍ የሚለው ነገር ምርጫቸው ቢያደርጉ በጣም የሚደንቅ ነገር ሆሊ ስፒሪት ያወራቸዋል እኔ እስላየውት ነው የተረጋጋዩት ይኖርሃል ለቃሉ ለበላይነት የሚገዛ ማንነት ቢሉ ታደርጋለህ የቤተ ክርስቲያኑን የበላይነት ሪስፔክት አደርጋለህ እምነቱ ቀድሞ የነበረ አንተ አልፈሱ የሚቀጥም ሆኖ ይገባሃል ስለዚህ እኔ ማምነው ግን እኔ የምቀበለው ግን ይያልክ ትልቁንነት ባንተ ፍላጎት ልክ መተርጎም ታቆማለህ ማለት ነውና የገባ ፓርት አለ ከእምነቱ ያልገባ ፓርት ደግሞ አለ ባንተ ተሰፍሮ የተሰጠ ስራ አለ
ያንተ ሲጨመርበት ኢየሱስ ሲጨመርበት ሙሉ ይሆናል። ስለዚህ እኔ ብቻ ወጨገ ምናምን ብለ በራስህ ፍላጎትና አውቀት ልክ እምነቱን መመዘንም ታቆማለ። እሱ ጋር በቆየ ቁጥር ማንኛውም ነገር ትኩረት ከሰጠኸው ዋጋው ይገባሃል። በጣም ትኩረት ከሰጠኸው ልኩ ይገባሃል። እንቁላል ጌትም ገጠር ስለ እንቁላል ወቀት አለ። ግን ከተማው ጋር ደግሞ እንቁላሉ ስላለው ጥቅም ደግሞ የተሻለ ወቀት አለ። ሁሌ ትኩረት የሰጠኸው ነገር የበለጠ ወቀት አለውና እኔ ለቃሉ ጊዜ ከሰጠን ለመንፈስ ቅዱስ ጊዜ ከሰጠን እውነቴን ነው የምልህ የማይሸነፍ ጦርነት አይደለም የገጠመን። ሲምፕል ነው። ሰዎችን ዳግም ወልዶ ለጽድቅ ማብቃት ይቻላል። ሴንስ እንዲያደርጉት ማለት እየዘመርኩኝ ሰው ታች እንዲሆን ካደረኩት እንዴት ዘፈን ይናፍቀዋል? እንዴት በግሪኩ ዘፈን ያጠናል? ስላጣው እኮ ነው ገብቷል። ያን ነው ስለሆነበት እኮ ነው ምን ለውጣለው ይያለ ያለው ጸሎት ምን ጥቅም አለው እኮ ያለህ ገብቷል። የሚንበረከ ጉልበት እንዳይኖር አርጌ ስላቆየውት ነው እንጂ በትክክል ገባ ብሎ መንፈስ ቅዱስን ሴንስ አድርጎት ቢያይ በዱላ ተነስበት ላይ እናሳብ። አሁን ግን ይከፈላል ተንበረከ ብትለው የሚቸገር አይነት ነገር የፈጠር ነው። እኛንን አቢዩዝ ያደረግ ነው እንጂ እነዚህ የቸርች ትራዲሽናል የነበሩን ስርዓቶቻችን የጠቀሙን ናቸው። እኔ ጠቅመውኛል። ከመንፈስ ቅዱስ አንግል ብዙም ምለው ቢኖርም ሰፊ ነው። እስካሁንም ድረስ በሱ የሚሰራ ስራ ነው እጃችን ላይ ያለው። ለምሳሌ አሁን የትም ቦታ ልሰብክ ስትቆም እመጣልሃለሁ ያለኝ እኔ ነው። አሁን አይተህ ከሆነ ወርም ላስተምር የስድስት ወር ተከታታይ ትምህርት ላስተምር አጠገቤ ማስታወሻ አታይም። አውቀዋለሁ። ልክ ስቆም ሶስት ደቂቃ ስናገር አውቀዋለሁ። የሆነ ሳይን አለኝ ይሞላል እና ፍሎ በቃ ነግሬህ አውርቼው ሳልጨርስ ሌላ ይገባል። በቃ ይመጣል። ልማድ እንዳልሆነ አውቃለሁ። ያልመጣ ጊዜ ሲያጥርብኝም ስለማውቀው ማለት ነው። እና የሆነ ያን ፍሎውን ካጣው በቃ ጸሎት ነው የፈለገው ማለት ነው። አቆማለሁ። ጸሎት ስገባ ሰዎች ነጻ ይወጣሉ፣ ስራት ይፈታል ምናምን። አንዳንዴ ደግሞ ጸልያለሁ ስል ለጸሎት ያለኝ ነገር ቀንትን ይሆናል፣ ዝግት ይላል። ከዛ ማስተማር ስጀምር የሚደንቅ ነገር ይሆናል እና በሱ እንድትደገፍ ያደርግሃል። በራስህ ከመታመን ይገላግልሃል። ያለሱ መቆምን እንድትፈራውም ያደርግሃል። ዋጋው ይገባሃል። ያለ መንፈስ ቅዱስ ማየኩ ጋር መቆም ትልቅ ጦር ሜዳ ላይ ጥይት ጨርሶ እንደመገኘት እንደሆነ ይገባሃል። እና ከመንፈስ ቅዱስ ጋር ስትሆን ኑሮህ ራሱ ፕሮፌቲክ ነው የሚሆነው። ማለት መኖርን ስታስብ እርግጠኛ የምትሆንባቸው አንዳንድ ቻሌንጆችን በተስፋ የምትዘልባቸውንም አቅም ትካፈላለህ። እና አንድ ጊዜ እንዳልኩ ወደ በመናፈስ የታሰረ ቦታ ላይ ትሄዳለህ ካለኝ በኋላ ሄጄ ቅድም ያልኩ ታሪክ ተፈጽመው ነበርና ቦታው አዲስ ስለሆነ ሰዎች ይወድቃሉ። ጉባኤው ሰዓት ሲሄድ 2 ሰዓት 2 ሰዓት ተኩል ወደ ቤቱ ይሄዳል። እነዚያ ወደቁትን ጀስት ሳስወጣ ምን ስል 4 ሰዓት 5 ሰዓት ይሆናል። ከዛ ደክሞኝ ተኛለው። ራት አልበላም። አብሽቼ ስለምተኛ ቁርስ ይዘለላል። በቀን አንዴ መብላት ወደዛ መጣው። ከዛ ድንገት ሳላቀው ጨጓራ አልሰር ደረጃ ደርሶ ደም እስኪወጣኝ ድረስ ወጣኝ። ወደ ላይም ደም ቆሰለ ጨጓራዬ። ብዙ ተሞከረ፣ በቃ ምንም ሲያቅተኝ ከድሬዳዋ እናቴ ወዳለችበት ሀገር ተመለስ፣ ወደ መነሻዬ ማለት ወዳለሚያና ተኝቼ እምበላው አይቀመጥም። በቃ ግራ ሲገባኝ ላልኩ ወንድም እናቴን አደራ አልኩት። ማለት እኔ ምትርፍ አይመስለኝም፣ ስለዚህ እናቴን ብቻ አደራ ምናምን ስል ጌታ ያኔ ሲናገረን የጻፍናቸው የምንጽፍበት ደብተር አለ እና እሱን አወጣና እንደዚህ ያደርጋለሁ ብሏል ጌታ፣ ይሄኛውስ ይለኛል ተፈጽሟል፣ ይሄኛውስ አይ አልተፈጽመም፣ ይሄኛው ተፈጽሟል፣ ይሄ ገና ነው። በቃ ያልተፈጸሙ ስላሉ አትሞትም አለ። እውነትም አልሞትም አልኩ። ወዲያውኑ ከውስጤ ያ ያልኩ እንትን ቆመ እና ዳንኩ ማለት ይቻላል። በቃ የምበላው መመለስ ጀመረ፣ ሰውነቴ መመለስ ጀመረ። ይሄ ታሪክ ከሆነ ከሶስት ወር በኋላ እዛው ምስራቅ ውስጥ ጉርሱም ይሁን የሆነ ሀገር ላይ ኮንፈረንስ አገልግዬ እንዲሁ መንፈስ ወደቀ እና እያስወጣሁት እያለ አንተ ይዘንህ ነበር ምናምን አለኝ። መቼ ጨጓራህን ይዘንህ ነበር እንዴ? እናንተ ናችሁ እንዴ?
በልውጣ በያስወጣውትና ምልል ነው አንዳንድ ይሄ ዲመን ያንዳንዷን አጋጣሚ አንተን አታክ ለማድረግ ይጣቀመዋል በተለይ ደግሞ መናፍስት መልእክት ላይ ከሆነ ምታገለግለው ኬርለስ መሆን የለብም ያንዳንዷን ነገርህን በጥንቃቄ ፍራ ይያልከው አይደለም ተጠንቀቅ ነው መጠንቀቅም ይችላልብን ለዚህ ነው ወታደር አውልቆ ማይተኛው በጦር እንትን ላይ አውልቆ አይተኛም እንድከነ መሰረው ነው የሚተኛው አየ ተራ ሳይፈል አስፈልገው ነቅቶ ነው የሚተኛው ማለት ቆሞም ተኝቶም ጦርነት ላይ እንዳለ እንዲያስብ ተደርጎ ነው የሚቃኘውና ብዙ እንደ አይነት የሚመስሉ ነገሮች ኖርማል የሚመስሉ ህመሞች ዲመኒክ ሆነ ያገኘዋቸው አለ ጀስት የሲውዲንና ጀስት ባለቤቴም ምታቀው ታሪክ ልንገር እና አምደን ጀርመን ፍራንክፈርት ቸርች ላይ ሆነ ታሪክ ነው ነገር ያሬድ ማሩ ዘማርናል አውቄ ነው ነሰዎች የምጠራው ጀስት ስለሚያቆት ማለት ነውና ምን ይሆናል የ መጀመሪያ ስዊድን ሄጄ እንዱ የረጅም ሰዓት አውራ ስለነበር ያውዛ እንግዲህ ሰው ለእግዚአብሔር ቃል ልቡ ክፍት ነው ወደ ቸርችም ድራይቭ ያደረገ ያሰራሃል ቤቱም ሳጋው ያሰራሃል መረከብና ብዙ ከመናገር አጨጓራ ማለት ማለት ኮንፈርታል ተሰማኝውና ሆስፒታል ወሰዱኝ ከዚህ ጋር ትንሽ ደም ወሰዱና ውጤት መጣ ውጤት ሲመጣ ያልመጣ ነገር እስካሁን አስቀምጨዋለሁ ቤት ማአት ነገር ነው የተረከፉት ዛ ላይ ኩላሊት እንትን ብሏል ጉበት አብጧል ማአት ነገር ነው የሚያወራው ዛ ደነገጥኩኝ እንደነገ ወደ ኢትዮጵያ ልመለስ ነው በቃ ኢትዮጵያ እንደገባ እንደነው ኤክስሬ አልትራሳውንድ ታይተ የሆነ ክትትል አድርግ ምናምን አለኝ ዶክተሩ ከዛ መጣው ቤት ሻንጣ አስገብቼ ባለቤቴን ይዤ ሳንቴ የኩኝ ኩላሊቴን አየ ጉበቴን አልትራሳውንድ አነሳ ምንም ነገር የለም ይለኝ ይሄው ልኮ እዛ እኮ ተመርምሬ ያለው ነገር ይሄ ነው ውጤቱ ያየዋል እኔ እንግዲህ ምንም ላዘል አልችልም ምንም ነገር የለም አለኝ ምንድን ነው ግራ የገባኝ ተመለስኩኝ ውጤቱን ቁጭ አድርጌ ያለው ለሁለቱ ነው ከዛ ከተወሰነ ወር በኋላ ጀርመን ሀገር ገብቼ አገልግዬ የመጨረሻው ቀን ላይ የወጣቶች ትሬኒንግ እንድሰጣቸው ፈልገው እኔምና ያሬድ ነበርን ያገለግለን እንዴ ካፊት ተቀምጠናል እዛ ደስ የሚል አውሮፓ ውስጥ ከስብከት በኋላ ፊካ ሚልት ነገር አለ ሻይውና እዛው ነው የምትበላው እና እንደዚህ አይነት ፋሚሊየር እንትን ይስማሃልና ያስተማርክ የሆነች ልጅ ተወድቃለች እና ያወጣታል አመለሰው ያራግቡላታና እኔ ኤፒሌፕሲ ምናምን ይመስልኝ ትሬኒንግ ነው የሰጠ ያለሁት ስታይን ተወድቃለች ከዛ ይወስዷታል ሁለት ሶስት ጊዜ ተመላለሰች ከዛ መሃል ላይ ረፍት ላይ እኔ እዚህ ጋር ተቀምጫለሁ ያሬድ እዚህ ጋር ተቀምጧል እሷ እዛ ጋር ተቀምጣለች እዚህ ጋር ደሞ ሌላ ሴት ተቀምጣለችና እዛ ጋር ሻይ ቡና አለ ቡና ላምጣላችሁ ብለው ሁለቱም ተነሱ እቺኛዋ ቀደመቻት ያቺ ተቀመጠች እዛ ይዘው መጡ ተጣን ከዛ ፕሮግራም ሲያልቅ እስቲ ጸልዩላት ምናምን አሉን እንደነገርኩ እኔ ህመም ነው የመሰለኝ እነሱም አንተን እንክብካቤያቸው ያን ነው የሚመስለው ከዛ ከያሬድ ጋር ስንጸልይ ያትንካኝ ምናምን ብሎ ጮኸ ምንድነው አንተ ነህ ሚሽኔ ምናምን አለ እዛ እኔ ደግሞ በግለሰብ ልክ ዲመንስ ያወራ አልፈቅድለትም እንዳወራ አንዳንዴ ወይ አጉል ይክብሃል ወይ የማይሆን ነገር ያደርጋል ሞኝ ከሆንክ ትጠለፋለህ እና ያው መንፈሳዊ ጦርነት ምልልስ አይደለም እውቀት ነው ሼር የምታረገው እና በልዝም ብለህ ምንም መልፋ ያስፈልግህም ውጣ አልኩት ከዛ ይሄ ታሪክ ነው የሆነው እዛ መጣው አዲስ አበባ በ15ኛው ቀን ከእናቷ ጋር መጡ እዚህ ከዛ ተደወለልኝ ኮኝ ኤግዛይር ሰው ይቅርታ ለጠየቀ ነው ምናምን አለች ምንድነው ያኔ 3 ጊዜ በሚሽን ነበር የመጣሁትና 3 ጊዜ እንደ አይነን ሳይ እየተመታው ነበር ሰውድቄ ነበረው እና ምንድነው ሚሽኑ ያን ቀን ያቺ ልጅ ባትቀድመኝ ኖሮ ፖይዝ ላረገህ ነበር አለችኝ እና በቃ ምን እንደያዘኛል አቅም ልጅቷ ቀደመችኝ ምን እንታቂና ነው ይሄን ያህል ድንገት የሆነ ፕሮግራም ነው ምን ግራውንድ አለሽ ብዙ ተራጥራለው እንደ አይነት ተለምዷልና ስላንተ ካንተ በላይ እናቃለን አለችኝ ምንድነው የምታቂስ ከሆን በፊት ስዊድን አልነበርክም ጨጓራ ኩላሊት ነገርችኝ አንተ ካንት ስላንተ ወደ ብናቃለና
ከዛ ይምድነው ከጥልቅ ስፕሪት ጋር እንት እንደነበራት ማት ነገር አወራችን እና እንዲህ አይነት የሚመሳስሉ ማአት ታሪኮች አሉ። መንፈሳለም ላይ ጠልቀ ስትሄድ ባወከው ልክ የሚመጥን መንፈሳዊ ጦርነት ነው ወደ አንተ የሚመጣው። እታች ከሆንክ ባለህበት ሌቨል ስለሆነ መታጠቀው በሚመጥን ልክ ነው ውጊያ የሚሆነው። ታይ ስትወርድ በቃ ይምድነው ሰው አፈረፈኝ ቸርች አለቀብ መድረክ ዘጉብ ምናምን ተራ ይሆናል ጦርነት። መንፈሳዊነትም የተጠጋው ስትመጣ ግን በስጋ እስከመተናነቅ ድረስ እንደዚህ አይነት መንፈሳዊ ጦርነቶች ይመጣሉ። መንፈሳለም ትልቅ ዓለም ነው። የተፈጠረው ዓለም እንኳን ይሄን ያህል ትልቅ ዓለም ነው። ትልቅ ነገር ነው የሚንቀሳቀስባትና አግልጋዮች ያንን ዓለም ለማወቅ በጣም መትጋት ያለብን ይመስለኛል። በጥቂት መርካት ያስፈልገንም ለሆሊ ስፒሪት ትልቅ ድርሻ መስጠት መቻል አለብን። በቃ አሁን ዘመኑ የመንፈስ ቅዱስ ዘመን ነው። የወንጌል ተልእኮ ከቤተ ክርስቲያን ጋር አብሮ የሚሰራው ጀስት ሆሊ ስፒሪት ነው። ያለሱ መቀጠል አደጋለው። ከሱ ጋር ደግሞ ስትሄድ ከውቀት ጋር ካልሆነ በጣም ከባድ ነው የሚሆነው። እየተረዳው ደግሞ ስትሄድ ኃላፊነት እየጨመረ ነው የሚሄደው። ሁሉ ነገር የእውነት ይሆናል። ውጤቱም አለ፣ ቻሌንጁም አለ። አብረን የምትቀጥለው እና ብዙ ታሪኮች አሉ። ሜቢ እንግዲህ ሌላ ቀን አይ ዊሽ እኔ ምስም ቁጭ ብለን እንደዚህ የተቀባበልን ብናወራው በጣም ጥሩ ታሪክ ይወጣል ብዬ አስባለሁ። ቤቱ ድብልቅልቅ ወጣ። ምን ይፈራው? ቦምቡ ፈንድቶ ሰውነታቸውን ግንጥልጥል አድርጎት እግሩ እዚህ ከጉልበቱ በታች አጥንት እንደዚህ ወጥቷል። በጣም ኃይለኛ ትራውማ ነበረ። በቃ የፈጠረብኝ ለረጅም ጊዜ ስሚ ማዘ ኢየሱስ አለ አለ ሲፈነዳ ምናልባት ወደ 30 ምናምን ጥይቶች ይኖራሉ። ይሄን ማን ይደርስልኛል? ለኔ ያለው ትግስት blows my mind። አረት ያቺ ለሊት ለኔ ልዩ ለሊት ነች። አረፍኩ፣ የመጨረሻ አረፍኩ። ወቅ በቃ ተለቆሰ። ከባድ ደስታ ውስጥ ያ እርቃኑን ለኔ ተሰቅሏል። ባንተ ህይወት ውስጥ መክብርና መንገስ የተገባው አንድ አካል ነው። ያም አካል መንፈስ ቅዱስ ነው። ነንስቶፕ እወድሻለሁ ነው የሚለኝ። ነንስቶፕ በቃ እወድሻለሁ። ከመረጠ መረጠ ነው።